ቲንክ ትልቁ ችግር ያለው የት ላይ ይመስልል እኔ እንዳይመስለኝ ትልቁ ችግር ያለው አቶ መለስ ዜናዊ ጋር አቶ መለስ ዜናዊ በሀያ ዓመት ውስጥ ሌሎችን አቅቂ ላለሁ ብለው ራሳቸውን ሲያታሉ የኖሩ ሰው ናቸው እንደ ግምገማ ምክንያቱም ህዋት ስልጣን ከያዘ ጊዜ ጀምሮ በሀገሪቷ ውስጥ ምርጫ ተረጎ እንደማያቅ እሳቸው ያውቃሉ ምክንያቱም ምርጫ ሌላውን የፖለቲካል ሳይንቲስቶች ትንተናን ማንም ተራ የሆነ ዜጋ እንደሚረዳው ምርጫ ለመኖር የሚመረጥ ነገር ያስፈልጋል አንድና ሁለት የሆኑ ነገሮችን አመዛዝኖ ለመምረጥ እንደገና ደግሞ ሰው ያስፈልጋል ነጻነት ያለው ሰው ያስፈልጋል ነፃነት ያለው ሰው የመምረጥ ነጻነት ያለውም ሰው ኢትዮጵያ ውስጥ የለም የሚመረጡ ነገሮችም የሉ በነፃነት ፌር በሆነ መንገድ ልትመርጣቸው የምትችላቸው ፓርቲዎችም በኢትዮጵያ ውስጥ የሉ በኢትዮጵያ ውስጥ የተንሰራፋው የመልቲ ፓርቲ ሲስተም ነው የሚሉት እርግጥ መልቲፓርቲ አይደለም በዘር ላይ የተመሰረተ ስለሆነ አሬንጅመንቱ ምንድን ነው ከበላይ ከፒራሚዱ ጫፍ ላይ ህወሀት አለ ከዛ ይወርዳል ከህወሀት የሚጠጉ ጥቂት ድርጅቶች አሉ ጠጋ የሚሉ ሌላው በሙሉ ከታች ነው ቁጥር ማንባያ ብቻ ነው ወደ ዘጠና ሁለት የሚሆኑ የፖለቲካ ፓርቲዎች ተመዝግበዋል በኢትዮጵያ ውስጥ ከጽና ሁለት ፖለቲካ ፓርቲዎች ውስጥ ህብረ ብሔር የሆኑት በጣት የሚቆጠሩ ሲሆኑ ከዘጠና 95 ፐርሰንቱ በላይ በዘር እና በጎሳ ላይ የተመሰረቱ ናቸው ስለዚህ በጎስ እና በዘር ላይ የተመሰረቱ ስለሆነ ከአካባቢያቸው ብን ወጥተው ካምፔን ማድረግም የሚችሉ አይደሉም በመጀመሪያ ደረጃ እነዚህ የፖለቲካ ፓርቲዎች ለምን ብዙ እንደምናውቀው ኤትኒክ ግሩፖች አሉት በደቡብ ውስጥ ነው የመሸንገር ለምሳሌ የሚባል የፖለቲካ ድርጅት ቢኖር የፖለቲካ ድርጅት ተብሎ ይመዝገብ እንጂ ከመሸንገር ህዝብ ተሻግሮ በሌላው የኢትዮጵያ ህዝብ ተቀባይነት ያለው አጀንዳ ናሽናል አጀንዳ አቅርቦ መወዳደር እንደማይችሉላችንም እናውቀዋለን። እናቀዋለን እና ብዙ ምርኮኛ የሆኑ ፓርቲዎች አሉ በህዋት ስር አብዛኞቹ ቁጥሩን ያሟል ሁለት ያደረሱት እነዚህ ድርጅቶች ናቸው በምርኮኝነት ስር ያሉ የዘር ድርጅቶች ናቸው ከዛ በተረፈ ያለው ትልቁ ፓርቲ በኢትዮጵያ ውስጥ ህዋት ነው ወሳኝ ሚና የሚጫወተው ህዋት ነው ወሳኙ ህዋት ነው ምርጫ የሚያካሄደው ህዋት ነው ተመራጩ ህዋት ነው መራጩ ህዋት ነው እና በእንደዚህ አይነት በማታለልና በጣም ተራ በሆነ መንገድ የተዋቀረ ስርዓት ስለ የዲሞክራሲያዊ ስርዓት ተብሎ ሲጠራ ራሱ ይሄንን ዲሞክራሲያዊ ብለው የሚጠሩት ሰዎች ራሱ እንዴት ይሄን እንደሚቀበሉት አእምሯቸው እንዴት እንደሚቀበለው ይገርመኛል ግን አንድ ሁለት ስፐሲፊክ የሆኑ ነገሮችን ላንሳና ነጻ ተቋማት አሉ ለምሳሌ የምርጫ ቦርድ ለምሳሌ የዜጎች ኢምባስ ጠባቂ ኮሚቴ ለምሳሌ የሰብአዊ መብት ኮሚቴ ኮሚሽን የሚሉ አሉ ለምሳሌ ነጻ ፍርድ ቤቶች ይሄ ነው የሚታየው ለምሳሌ የሰብአዊ መብት ኮሚሽን እንውሰድ የሰብአዊ ኮሚሽን መብት ኮሚሽን ምን አርገሃል ቢባል ስለ ሰብአዊ መብት በራሪ ወረቀቶች ጽፌ አሰራጭቻ አለሁ ብሎ ሊነግርህ ይችላል ይሄ የሰብአዊ መብት ኮሚሽን ከውጭ ኃይሎች ከውጭ መንግስታት እርዳታ የሚቀበል ነው የኢትዮጵያ ሰብአዊ መብት ጉባኤ ሌላው ኢንዲፐንደንት የሆነው ግን መኖር እንዳይችል ተደርጎ አሁን በቅርቡ የባንክ አካውንት ሁሉ የታገደበት ሁኔታ ነው ያለው የምርጫ ቦርድን በምታይበት ጊዜ የምርጫ ቦርዱ በታወቀ መልኩ የፓርቲ አባል የሆኑ የህዋት እና ከህዋት ጋር የተቆራኙ ድርጅቶች ውስጥ የነበሩ ሰዎች ናቸው እንግዲህ የምርጫ ቦርድን ራን የሚያደረጉት ፍርድ ቤቶችን በምታይ ፍርድ ቤቶችን ብታይ ፍርድ ቤት በተማሩ ዳኞች አይደለም የተሞላው በብዙ ህዝብ ግንቦታ ብሎ ነው የሚጠራው የሲቪል ሰርቪስ ኮሌጅ የስድስት ወር ትምህርት ይሰጣቸውና በስድስት ወር ትምህርት ዳኞች ይሆናሉ እነዚህ ዳኞች በመጀመሪያ ደረጃ ሲቪል ሰርቪስ ኮሌጅ የሚገቡት በወገንተኝነት ነው የፖለቲካ ፓርቲ አባል መሆን አለበት በክራይቴሪያ ደረጃ የሲቪል ሰርቪስ ኮሌጅ ገብቶ ለመማር ያንን ሲጨርሱ ግን ነፃ እና ገለልተኛ ዳኞች ተብለው ተሰይበው በህዝብ ላይ ፍርደ ገምድል ዳኝነትን ለማካሄድ በየፍርድ ቤቱ ይሰየባሉ እና እነዚህ ሰዎች ልምዱ የላቸው እውቀቱ የላቸው ትምህርቱ የላቸው ፍርደ ገምድል ዳኞች ናቸው ሚዲያም በተመለከተ ሚዲያም ብናይ እንግዲህ በሃ አመት ውስጥ በርካታ የሆኑ የሚዲያ ተቋማት ሊኖሩ ይገባ ነበሩ በኢትዮጵያ ውስጥ ኤሌክትሮኒክ ሚዲያውን በምታይበት ጊዜ ቴሌቪዥን በመንግስት ቁጥጥር ስር ና ያለው መንግስት የምለው ያው ገዢ ፓርቲ ነው ገዢ ፓርቲም ስንል ህወት ማዳጀ ነው ሬዲዮ እንደዚሁ ናሽናል የሆነው ሬዲዮ ብሔራዊ የሆነው ሬዲዮ በህወት እና በጋሻጅ አገሪዎች ስር በቁጥጥር ስር ያለ ነው የፕሮፓጋንዳ ማካሄጃ መሳሪያ ነው የግል ጋይጦች እንዳይኖሩ ተደርጎ በተለይ ከምርጫ ሰባት በኋላ ሲሳይም የሚያውቀው ነው በዘር ማጥፋት ወንጀል ተወንጅለው በሀገር መክዳት ወንጀል ተወንጅለው ተከሰው ብዙ ጋይጦች የጠፉበት ሁኔታ ነው ያለው እና ይሄ አገር በሀ ዓመት ውስጥ በእውነት ፕሮግሬስ አድርጓለ በዲሞክራሲ መርታ ሳይቷሉ ብለን ብንገመግም ወደኋላ ኋላ ተመልሷል እንጂ ወደፊት የተራመደ አይደለም የአንድ ድርጅት የበላይነት እሱም አንድ ድርጅት ሲባል ኢህአደግ አይደለም ለነ ህዋት ነው ህዋት ብዙ ቆቦችና ብዙ ካባዎች አሉት እንጂ ኢትዮጵያን ሙሉ በሙሉ የተቆጣጠረው ህዋት ከህዋትም ደግሞ የአቶ መለስ የቅርብ ጋሻ ና አቶ መለስ ናቸው እና ይህንን ዲሞክራሲ ብለው ሲጠሩት ለራሳቸው ሁሊና እንዴት እንደማያማቸው እንደውም ይገርመኛል ሲሳይ እድል ልስትህና ላይ እንደው ስለ ሰብዊ መብቱ ጉባኤም ተነሳ መቼም ሰብዊ መብቱ ጉባኤ ኢትዮጵያ ውስጥ እንደው በስህተት እንኳን የታሰረ ሰው የለም ኢትዮጵያ ውስጥ እንደው ይሄ ኮሚሽን ከተቋቋመ ጀምሮ የትኛው ሪፖርቱ ላይ ነው ሰው ስለመገደሉ ሰው እንት ስለማድረግ ነጻ ተቋማት የሚባለው መቼም እኔ በተወሰነ ደረጃ እንኳን ለማስመሰል ብለው እንደው ከፊል ነጻነት እንኳን ቢሰጧቸው ነጻ እንኳን ባያደርጓቸው አንድ በጎ ነገር የሚታይ ነው የምርጫ ቦርድ አወቃቀር ላይ ፓርላማ ውስጥ የታየው ነገር ማንም ሰው ያስታውሰዋል ከኢዴፓ ውጭ ማንም ሰው አልደገፈም የምርጫ ቦርድ በኋላ እንደም በድርድር ተብሎ መጨረሻ ላይ የመጡበት ነገር ኢዴፓ ብቻ ነው የደገፉ እንግዲህ ኢዴፓ ደግሞ በዚህ ዘመን ማን ሆነ ለማንም ሰው ግልጽ ነው ፍርድ ቤቶች አካባቢ ራሱን የቻለ መጽሐፍ የሚወጣው ነው ኢትዮጵያ ፍርድ ቤት እውነት ለመናገር በሆነም አጋጣሚ የተናገርኩት ነው አንድ ሰው በወንጀል በተለይ ሰው ከገደለ የሚፈረድበት ረዥም ጊዜ ስለሚሆን ጊዜ ቀጠሮ በጣም ረዥም ጊዜ ነው የሚወስደው ቢያንስ ጉዳይ እስኪጀመር ሶስት አራት ዓመት ልትቆይ ትችላለ እስር ቤት በኢትዮጵያ ውስጥ ያለው አሰራር ይሄ ነው ግን ጀነራል ሀየሎ ምን የገደለው ጀሚል ያሲን ልክ ሞት አመታቸው ተጠብቆ ነው ሞት የተፈረደበት እሳቸው የካቴ ስድስት ሰማኒያ ስምንት ተገደሉ የካቴ ስድስት ሰማኒያ ዘጠኝ ሞት አመታቸው ሲታሰብ ቤተሰቡ ደስ ይበለው ተብሎ እሱ ላይ ሞት ተፈረደበት ኢትዮጵያ ውስጥ ያለው ፍርድ ቤት እንዲያነት ነገር ነው በዚህ ወዚህ በቀንጅት ኬዝ ላይም ብንሄድ አንድ መጀመሪያ ዘር ማጥፋት ዘር በዘር ማጥፋት ነው የተከሰስ ነው በኋላ እንደ ዶናል ሌቪን አይነት ሰዎች ኢትዮጵያ ሄደው ከእናቶ መለስ ጋር ተነጋግረው እንደው ሁኔታው ከተነሳ በኋላ ነው ቀነሰ ተብሎ ዘር ማጥፋት ሙከራ ተባለ ለዛ ማስረጃ ተብሎ የቀረበው ሰው የዘር ማጥፋት ሙከራ የተደረገበት ሰው ችሎት ውስጥ ቀርበው ነበር አቶ ኑር ሁሴን ይባላሉ ከዛ እያለቀሱ መጡ እያነቡ ምንድንማን እንዴት ነው የሆኑት ሲባሉ ተደበደብኩኝ ለጥቂት ነው የተረፍኩት እንደ ሞቷል ተብሎ የቀብሩ ቀን ሲነገር ምናምን ነው የተረፍኩት አሉ ከዛ እኚህ ሰው እነማን ናቸው የደበደቦትን ሰዎች ለይታ ያቃሉ ሲባል አዋቃሉ አሉ ከዛ ተነስተው ለዩ ተባለ እከሌ እከሌ አሉ ከተከሳሾች ውስጥ እዛ እነዚህ የተከሰሱ ልጆች እየወጡ አቶ ኑር ሁሴን እኔ አለ ይላል አንደኛው ትና ፍቃዱ ይባላል አይ አንተ አልደበደብከኝም አሉ ሌላኛው ተነሳና ደግሞ አቶ ኑር እኔስ ስ ደብድቤወት አለ ይላል አይ አንተም አልደበደብከኝም እኔ ኮ መንግስት እኮ ነው እነሱ ናቸው የደበደቡ መተመስክር አሉ ችሎት ውስጥ ይሄ ዓለም አቀፍ ታዛቢዎች ባሉበት ሚዲያዎች ባሉበት ይህን የተባለ ሌሎች ማርካታ ለማመን የሚያስቸግሩ ምስክር ኖቶች አሉ ይሄንን ማስረጃ ከጥርጣሬ ውጭ ጥፋተኛ መሆናቸውን ያስረዳል ተብሎ በሁሉም ላይ የእድሜ ልክ ስርዓት የተፈረደው በእንደዚህ መልክ ነው ስለ ኢትዮጵያ ፍርድ ቤት ራሱን የቻለ መጽሐፍ የሚወጣው ነው እኔ የሚያሳዝን ብቻ ኦኬ አሁን ፕሮግራማችንን እናጠቃልል ይሄንን ሁሉ ከተነጋገርን በኋላ አንዳንድ አትሊስት አንድ ሁለት አንዳንድ ደቀ ሰጣችኋለሁ ኢህአደግ ያደረጋቸው ጥሩ ነገሮች እንድትገልጹ ፈልጋለሁ ከሲሳይን ጀመር ጥሩ ነገር ቢያደርግ ጥሩ ነበር ጥሩ ነገር ያደረጋቸውም እንግዲህ ይኖራሉ ጥሩ ነገር መቼም ስልጣንም ገንዘብም የተቆጣጠረ ቡድን ነው እና ኢትዮጵያ ውስጥ ባለፉት አመት ቢያንስ እኔ ይሄ ኢትዮጵያ ውስጥ አለም አቀፍ ሁኔታዎች በራሳቸው የሚገፉት ነገር ቢኖርም እድሉ ማጋጣሚም ሰምሮላቸው ኢትዮጵያ ውስጥ መድብለ ፓርቲ ፖለቲካ ስርአት ኢትዮጵያ ውስጥ ያየ ነው በእነሱ ጊዜ ነው ነጻ ፕሬስ የታየውን በእነሱ ጊዜ ነው ያው ይሄንን መልሰው ወደ አጨልመውታል እና ይሄንን እንደው እንደ በጎ ነገር እንትልዋሉ በእኔ በኩል በእውነት ምን መልካም ሰርተዋል ብዬ ለመናገር ብዙ ይከብደኛል ምክንያቱም አብዛኛው የተሰራው ነገር አገሪቷን ከነገ በኋላ ወደ ጥፋት ሊመራት የሚችል ስለሆነ እኔ ብዙ ሰሩት ብዬ አጋነኝ የማወራው በጎ ነገር አይታየኝ ምክንያቱም ብዙ ኢትዮጵያውያን ዛሬ በሀገራቸው ላይ መኖር አቅቷቸው አገር እየጣሉ እየኮበለሉ ያለበት ሁኔታ በሀገራቸው ላይ ዜጋ ሆኖ መኖር ተስኖት ዛሬ ኢትዮጵያ ምንድን ነው የማናገር ነው ብሎ ኢትዮጵያዊ ሁሉ እየጠየቀ ያለበት ሁኔታ ላይ የተከሰተው መንገዶች መሰራታቸው ድልድይቶች መገንባታቸው ኮንዶሚኒየሞች መሰናታቸው እነዚህ ፖዚቲቭ የሆኑ ነገሮች ናቸው ግን ውለታ ደግሞ የምንቆጥርበት ነገር አይደለም ምክንያቱም ማንም መንግስት በሀገር ውስጥ ሲያስተዳድር እነዚህን ነገሮች ቢልድ የማድረግ ሀላፊነት አለበት ከሁሉም በላይ ደግሞ ገንዘብ በኢትዮጵያ ህዝብ ስም እየለመነ የሚቀበል መንግስት ስለሆነ ብዙ ሊደነፋበት የሚችል ይሄን ሰራሁኝ ይሄንን መንገድ ሰርቼ እኔ አሳደግኳችሁ እኔ ከድህነት አወጣችሁ ብሎ መናገር የሚችልበት ሁኔታም ብዙም ስለሌለ አንዳንድ ነገሮች ሲሰሩ እኔ ፖዚቲቭ ላያቸዋለኝ ግን እንደ ሁለታ ደግሞ አልቆጥረውም ክቡራትና ክቡራን ተመልካቾቻችን ስትከታተሉ የነበረው ሳምንታዊ የእሁድ ፕሮግራማችንን ነው በዛሬው እለት ያወያዩንን አቶ አበበ ገላው ና አቶ ሲሳያገናን እጅግ በጣም አመሰግናለሁ እናንተም በፕሮግራማችን እንደተደሰታችሁ በማመን የዛሬውን ፕሮግራም በዚህ እናጠቃለላለን እስከሚቀጥለው ጊዜ ድረስ መልካም ጊዜ ይህ የሁድ ወግ የሰኘ ሳምንታዊ ፕሮግራማችን ነው ፕሮግራሙ ዘወትር እሁድ የሚቀርብ ሲሆን በሳምንቱ ቀናት ይደገማል በዚህ ፕሮግራም በሀገራችንና በዓለማችን አበይት ክስተቶች ላይ ሐሳብ ለዋወጣልን የሁድ ወግ ዘወትር እሁድ ይጠብቆት